طيف ولا في ذكر رود. አካቺ ዘራፍ የሚባለው ቋንቋ የት የመጣ ነው አለ ኮያገሬ ወጣት። እንዴው ይስን የት የመጣ ነው ያረፍተ ነገር የት የመጣ ነው አለ። ሴቱ ከወንዱ ጅሉ ከሌለው የዘመተና ያልዘመተ ሰው የሚለይበት ነው አላለም። ደበላው አካቺ ዘራፍ ብሎ ሲነሳ ያገሬ ጀግና የተሰረፈው ተክላሹ ፊት ማንንም አያልፍ። ገዳይ በክላሽ በተንከሽከሽ አንጀቱ ወጥቶ ሲመስል ሻሽ ገዳይ በክላሽ በዚያ ምንጭራም መጥቻለ የሻራል ሸድና ማርከው አፈር ይጭራል። ደበላው አየር በሰማይ ሲሆን አሞራ ታንክስ ገረከረ መድፍ ሲያጎራ ሳያወራው ልቦ ሳይፈራ የሚሰለፈው ከጀጎ ዘብራ ያውም ተውበት ካያና ጋራ የግራው ጦር በቀይ ሲመራ ይመሰክራል ከመጫዎችና ካቸፈሮች ጋራ የዋለው አዋጅ ሁላል ባለው ዴ ደበላው ያገሬ ጀግና ሀደ እየገፋ ያቸፈር ጀግና ሀደ እየገፋ የሚጫ ጀግና ሀደ እየገፋ የጉንጃም ጎበዝ ሀደ እየገፋ ጥይት ሲያልቅበት ገባው ባካፋ ተዋው ነው መሰል ጀግና ሚያፋፋል ባለው ዴ ግርድም ግርድም ግርም ሲል የጠላት ምሽግ ሲናድ መሬቱ ሲገለባበት ባየር ላይ ጀቱ አቤት እዚህ ያለት የወንዶች እናት የነበላይ ዘለቀናት የናጤ ቴድሮስ እናት የነምኒልክ እናት የናሳምነው ጥዬ እናት የነዘመነ እናት የነ ኮረኔል ደመቀ እናት መንታ መንታ መንታው ትውለድ እናቱ ልበለው ደበላ ካክ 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 ሲል መረባው ሲል መውጫው ሲላላ ያቸበር ተቋሽ አልመጣም ገና የጎጃም ጀግና አልመጣም ገና የጎጃም ጀግና መጣ መሰለኝ ያቸበር ጎበዝ መጣ መሰለኝ የሜጫ ጎበዝ መጣ መሰለኝ የጎጃም የጎንደር ጎበዝ መጣ መሰለኝ ይሄን ሰውና የጦር ሰው ተለይ የጅሉ ቀለብ ሰበርዛን ገዳ ኑሮ ማይጠቅም ኑሮ ማይጎዳ የነብሩ ቀለብ ስንዴና ማረ የጎጃም ቀለብ ስንዴና ማረ የጎንደር ቀለብ ስንዴና ማረ ሳለም ይረዳል ሲር መራረ ሁርግራም የቁጭ ብሎ ብሎ ሁርግራም የሰንበት ነው ብሎ ሰኞ ገጠሞ በስማሙ ድሮ ደግሞ እንደገና ማክሰኞ ሌት ቁስለኛ ሁሉ ሲገባ ቤት አይኑ አደላ ደጁ አደላ ደይ የተኛ ጠላት ቀስቅሶ ገዳይ ገና በተሪው በልጅነቱ ጉብሪል ሳይላጭ የሚስገበገብ እጁ ከመላጭ ካርታ ጨርሶ ካርታ ሲያጎርስ ሚቀድመው እጁ ካውሌ ንፋስ በልጅነቱ የሚዘምትላት ያገሩ እንደመርም ያስከብርላት ከጀግሮች አራ ሰልፍ ይዋለላት 12 ጊዜ ልልበሉላት ወንዴ ወለደ ጀግና የወለደ ቻቸፈሮች እናት ናት አላ አባቶቻችን ሰምተናል ወሬ በ28 ዘምቷል አገሬ በጥምበት ወበጭብጥሬ ፈራውለኛ ነው እንዴ መዛሬ እንኳን ተምሬ ተመራምሬ ባልገሪ በእግሪ ሳይሆን ባየር በረሬ እንሳል በላ ሁዋሳል ተጣጦ ምህና አድሬ ፈጠላት የጋረ ብሽጉ ላይ ይሁን መቃብሬ አላ ቻለበል አረጋዳይ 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 አረጋሪ ጓጃም አረጋሪ ቸፈሪ ታውጉዲያ ላይ አዩም በስውር ነው እንጂ በቀራይ ማጡም እና ታውጉዲያ አቸፈራ ገሪ ጎጃምም አገሪ ጎጃምም ናገሪ አናለኝ ናል ጓንደር ማገር የነ ቸሮስ አገር ሽዋን ማገር የነ የምኒልክ አገር አይ ወሎ ማገር ያሳምነው አገር ወሎንም ማገር ያሳምነው አገር ያዛ ተባት አገር ወላማራ ክልል
بل أمرك اللي تاوكدي أنا اللي تاوكدي أنا تاوكدي أنا تاوكدي أنا تاوكدي أنا تاوكدي أنا بارتا انبالي بارتا بارتا انبال تنكر تنكر انبال بارتا بارتا داك باقراتشين نار ساتم راجبين تارا اللي تاوكدي أنا تاوكدي أنا تاوكدي أنا تاوكدي أنا تاوكدي أنا تاوكدي أنا أمراوزياني لالزف زف سلاسة وطرسو بلاو بالزرف مطوال تطفو يروسالم بنجورك تبتقور قلم سو يو تقور مساري يو تقور نيافرا كركو يا شفروش لجينا وند سيت اند نفس طور جبل ولا زجي جغنا او تقطا قول ساي ولد نغير ساي متا انت ما اندي تاوتدالله هاجر له سو تزستاتالله سو يو متا يالو غمي من يتا ودا طيت واغامي امبيتنيا نو اسارنيا نو ياني سو طباي بتشلو منو جبل وطا طباي بتشلو منو يا غوجام من جغنا طباي بتشلو منو يا غوجام من صباي يالتشل بلاچو ياو تشاغره ياو هدلاچو ارساسون بدم نكرلاچو والا ادبال تلك سو متال يغوجاموچل جبال بانديرا يوجا فرس دامانا بورا تجيت ميزراون دجورورا براورو طور مياسمارا من يالدغنا نو لبو مايرارا يتروتروال يانن مكرا متال يا چفورو جلش قلبورك مازازو يتي يطورو چاورال بلا جبال متال اجري يطورو چاورالوا والله تولاش كشملنيا دغا تولاش كبرسنيا دغلك برلي قدا گنبونيا طجا سالافي سگا ملكنيا وزوزو ميتل اندقومنيا تكوسو غري ساي قوم سايتنيا يانر بفري طالو گمنيا جبالو قال نبر بي طورو دانيا نوا اچفراي لي طورو دانيا نوا وجا ما ايدل لي طورو دانيا نوا طلال سيمطان يسد فگنانيا له تورو منگدي يمانس يلني يمان نالوت سمتي قاطاني مقاطاوت جبالو متكوس مان يقدموت وره بي سايرو ر متابس نند بال طالوت يزي ابري لي يزي اجلان تجا فترو ادگ درسو اندموجا بهاي امتو تاتقو تبنجا سدس تور الله يتوكس ملمجا مشيكو فاري اندمرجا وقتو يميجل طلات بسانجا بسوا اگر لي بسوا اوراجا 30 غرسو يميلو انجالا جبالا سرج بتغرو سايلالا يقوم بتغرو سايلالا سيزور مريتو ندربولا يغبا نبرغا موطور لي برو ندامورا برو غبا نبتاتناچو اندم سايكلو هولم فجاچو فجاندارناچو كارتاس فجاچو يمرو سالفا لي لاي نو غري مار نفساچو والا جبالا دمو له طلات اگر تورو دمبر تيزو نغنو زاري اهو نو قدمن قطرو نو እንዴ ደረሰ 30 አለ 30 ጉርሶ 5 ሚያጎርሶ 5 አጉርሶ 10 ሚያጎርሶ 10 አጉርሶ ማህል መግባት ነው ጥይቱ ሲያልቅም ሳንጃ ወድሮ ቦምቡን ፈጦ መቀላቀል ነው አንዱን ቁስለኛ አንዱን ሬሳ አንዱን ምርኮኛ አርጎ ማያትራላ ደበሎ ዘራፍ አካቺ ዘራፍ አለ ጀግና ወታደር እንዴ ጀግና ወታደር የተረቀቀው የዚያ ጀግና ልጅ የተረቀቀው ያቸፈረኝ የተረቀቀው እንኳን ወረደው ክፍለ ሀገር የሚያውቀው ሰውየው ትንሽ ትንኛም ያል ገውቶ ቢለከው ጦር እንደ ባህር እንዴ ተለካ ተንሳፈፈበት ማህል ገውቶ እንደ አማሪካ አልበለው ዲ ጀበለው ተንሳፈፈበት እንደ አማሪካ ያንን ሻግ ይያለ ጠብ ሲያስበው የጎጃም ጀግና ለጠብ ሲያስበው ጋሸና አህዱ ለጠብ ሲያስበው አርቢት ገውቶ ለጠብ ሲያስበው እንደ ደመራ 3 ዘይ ዞሮ አላቱን ገሎት ወንዙ ሲሻገር ይጎማለላል የጎጃም ነገር የሚተኩስም እንደ ቆመ ነው ደሞ ሚተኛ ማለን ፈቶ ነው ሚመጣህ አለ መዚያው መርገም ነው ማለት እንደ አመለው ሚመጣህ አለ መዚያው መርገም ነው አለ አይ ክላሽ ክላሽ በሞቴ ቀለው ሲበር እንደ ፏፏቴ ለክላሽ ነበር ዋጋ መበለት ያቆፈቁፋል የጨነቀለት ጭንቅ ያለለት የውሉለት የሚለጎጠው አንድ በሁለት ጦር ተሰማርቶ ተፊ ሲሰለፍ ያቸፈሮች ልጅ ያቸፈርቅኝ ተነበለይ ዘና ተፊ ሰለፍሯ ጋባ ወረባለ መሰደቀ አላማ ያለውን ጥሬ ወጣ አግባ ብሏል አላማ ለኢትዮጵያማ ለልቾለና ንሙትላት ምታሳድገን አጥብታ እንደናት ኢትዮጵያ ገረ ይዞሽ ተስፋፊ ይዞታል በጁ ነፍሱ ሳይወጣን ቀጣፊ ያናዘዘ የገደለበት አባሮ አባሮ የገደለበት ደሙ የረገው ይመስላል ጉበት ተመለስ እንጂ ወንዱ ተቆጣ ጉድ ሳይወለድ ነገር ሳይመጣ አንተማ እንዴ ተወተላለ ኢትዮጵያ ለሰው ታስረክባለ ለበለው ጋባለው ኡርቅዳሜ ቁጭ ብሎ ብሎ ኡርቅዳሜ ቁጭ ብሎ ብሎ ሰኞ ገጠመው በስማሙድሉ ደሞ እንደገና ማክሰኞ ለት ቁስለኛ ሁሉ ሲገባ ቤት አይኑ አደላደይ እጁ አደላደይ የተኛ ጣላት ቀስቅሶ ገደይ ገና በተሪው በልጅነቱ ጉፍነው ሳይላጭ የሚዝገበገብ እጁ ከብላጭ ካርታ ጨርሶ ካርታ ሲያጎርስ ሚቀርበው እጁ ካውሌ ንፋስ በልጅነቱ የዘመተላት ያገሩ ነበር ያስከበረላት ሆንደስ ጋር ሰርፈዋለላት 12 ጊዜ ለልበሉላት ወንዲ ወለጅ የጎጃሞች እናት ነው ትልበላት ጋባለው ወንዲ ወትና ወታደር እንዲ ነው ያለ አገሬ ጎጃም አገሬ ጎጃም ያገሬ ጀግና ያገሬ ጎበዝ ያንን ሻግያ ያንን ወንበዴ አርበደበደው በርሳስ ወረዶ ሲጠለው አለ ማዶ ለማዶ ማን ነው የሚመጣ በኢትዮጵያ ላይ ሳይደራረብ አንዱ ባንዱ ላይ ሳይከማመር ሰው ከሰው ላይ አላለም እንዴ የኢትዮጵያ ልጅ የጦሩ ጓዴ አባረህ ያዘው ያንን ወንበዴ ያንን ወንበዴ ያና ሚጸኛ ግንባሩን በለው አርፎ ይተኛ በለው ግንባሩን ታዚያው ይመለስ ወንድ አይተውቅም እስካሁን ድረስ ያቸፈሮች ልጅ የነበላይ ዘር መጣላ አሁን ወታባ ትረሳለም ጋባላ መጣላ አሁን ወታባ ትረሳላለም እንዴ ጀግናው ምንድነው ያለ
አተወለደ ኮስተ ዛሬ አሸፈር ነበር የጦር ገበሬ ጎጃም ነበር የጦር ገበሬ ጎንደር ነበር የጦር ገበሬ የጦር ገበሬ የጦር አለቀው ያምስት አጋሰስ ጥይት ማይበቀው የጦር አለቀው የጦር ባሻ ጠላቱ ሁሉ ነሳው መጥረሻ ተመለስ ጠላት በመጣበት ቁማል ተበሩ የነበላይ ዘር ያሸፈሮጅ ወንድ አባ ጉልበት አላለም ያማላ ዘራፍ አካቺ ዘራፍ አለ አይናማ ቆንጆ የብስቅለት አያለው ጎዴ ተሰቀቀው ወንዱን እንደ ሲት የሚያስጨንቀው የጎጃም ሱሪ ማን ነው የሚያወልቀው ይሞታል እንጂ እንደታጠቀው አላ ያሸፈር ጀግና ያሸፈር ጎበዝ ሚጠምረው ወሬ ሻኛው ጎምላላ የነ ታደለ በጀን አገር የነ መቶ አለቃ መስፍን አገር የነ ይስማው መለስ አገር የነ ደሻው ዓለም አገር ሚጠምረው ወሬ ሻኛው ጎምላላ ብዙ ከብት አለ በመስከም ወላ ብዙ ጥጃ አለ ማልዶም ይብላላ ብዙ ህል አለ ጎታ የሞላ አልጎደለበትም ያሸፈር ጸጋ እንዳለ ነው እስካሁን ደሳለ እንደሞላ አልበለው እንጂ